سلام اندیت ناچوم بازاره فیلم دست ساختن پارانورمانیت سعیون یا انیمیشن فیلم نمرکتالن لیلچ عارف عارف را دیس یه فیلم تاریخ سیل کنم کانورا نانتن در سوچو سابسکرایب با مدرک تکرار کنم یکنن ویدیو لایک با مدرک جمع رود بزوس او اسپری یه هورر فیلم چین مایت لایو دیچلالم بهتره هست آن دگمو هورر فیلم آبز تولید آلوی چلالم نگرگن نورمانی تبالو یک هزان هورر نه منافستن آبز تو یوددالم یکی هنر بهت مکنی دگمو کاموتو سوچگار یه من نگاگر لیو چلو تاثر آلو نام نورمان کاول آجوج چون نه کورتنی کت تبالو چو کتار لکه توگار با آن دتنش بیتوستی نورال اندیکان میشید نورمان پیری لات تبالو آبادو آیاتون اندایات نگرام. سلهانم آبادو پیری بهتام تبساتم. مکنیاتم دگمو آیاته موتالج بهیوتی لاتم به مالت بزوجیه نگروت نبرم. بیهانم گن نورمان عایشه تله به مالت لمسام منی مکرال. انم سو خلگیه به یکانو کاموتاچو ک آیاتو منفسگاری نگاگرال. نگرگن من معمنم نبرم. کاترون پیری کبالت بیتو کساند راگر به نورمان ایسابای مکایر مکنیاتی چکا چکالوم نورمان یه بهاریو کاموتاو که آگو تو گاری مساسلالم نگرگی نورمان آگوتون کاموتو بفیت آگین توت آیاو کم نبرم انام سو بزی حالم لای انده سویال لیلاس هم نورون آسبوت آیاو کم نبرم به ماگستو ورات مرتبی لمهیر کبیتو تام ایه ده یالم با آت اگویه میهدوتن منافستولو سلام تای ستالم خلو منافست نورمانن ابزتوی و دوتال نگرگن بزوری هر لستوش لیر را دوتال چارو بهت مرتبیتم خلوم گوادنگو چوفاری یالوی سر بوتال نورمان کتماریوش گر تسمام طول منو یه تچالون خلوی مکرال بهت مرتبیت چواتا میسد تفال نگرگن کارتونی مثلا نگری یال بسو مساکی در گوتال بلیلا با کلدگمو تماریوش یه میو دوتن نا خلیمی میسکا یوت اند نیلی میبالی جالم ساون نتو وفرام سلهونه فاتی یالوی تارو تالم انام سو لنورمان تروان ملکاکه تالو کاتروم کنورمان گر عبرو بمهیر گوادن یاندی هونو آت بکوی تاییکوال نیل بنورمان لیوی هونه سبای اججگون تگرموال کزیان بحالا با انده هاولتات اگب سیالفو یه نورمان آگوت که هاولتو زلو بموتات یاگن یاچوال بمکتالم کنورمان گر مورات جمبرم انام سویو وده فی سلامی فترو نگر تنبیت لنورمان نگرو سویو کمن افستگار یه مگوابات چلو تاسلال لو یه نن چلو تاو لنورمان اصال لفو مستطی فلگال انام سو لنورمان وده فی سلامی فترو نگروش تنبیت کنگرو بوالا تصورم یه نورمان و راجوش خلگیزه که آگوتو اندیرک سلامی مکروت کلونمی آگوتون تنبیتو چننا اسفری نگگروش مسماتای فلگم سرحانم اند ابدی کتروال گوادن یاونیل به نورمان نابا آگو تو کمن افستگار یه من نگا گر چلو تا بهت امیت دنکه ای مثلال کترون مسو نورمانن وده بیتو استدو مکنیاتم دگمو یه موتاون یو شاون منفس اندیان نگر لست رفلگه نبر نیچه تبالو یه نیل تالا کندیم که نورمان اندی رک استنکه کو نگرگن نیل لیسا مافکادن یای دلم کزیان به حالا کنورمان گربم هون یه موتاون یو شاون منفس یا یونم ایه تچاو تو ترو گیزی اصال لفوم کانات بفتنه تالفوم انام ما هون به تمرتبیت استی میکبر اند پروگرام علم کلوم تماریوچ به پروگرام ولای تگین توال یه پروگرام یه مندرو نواریوچ منافستنیم تنگر اندی تنگوایی گدرو بتن کن لماکبری تزگاجنه برم آهن کنورمان بسته کار خلّم سو بزگ جیتو یه تزنان نانو. نورمان آندنگی ده هونه وف زوری آن سیبر راست وعلم. کاترون به حسابو راسون کاری روش سوچگار بچ اکاوستی اگنیوالم. کازیان به حالا خاکچه تو سینه کم موتانی یه متونو به مالت مچوه جنبرم. خلّم یه پروگرام متدامی دنگات اوست گبتوال. خلّم سو نورمانی آم روح من دل به حسابم. ولادو چوم اجگ به آم تکفتوال. آبادو پیری نورمانن به سوچ فیت اندزی هنات بهاری به مسایت وکسوتال اندستوی علیج مولد اند میفرلگم نگرام اندزیمت فی خانو یا آبادو نگگروت یه نورمانن لب اججون سبراوتال نورمانن منم لیر دال چالم به میکاتلا و کانت مرتبیت خلّم ساو به نورمان تسلل کبت یه بچنگ نس میسلت تسمع و راسون به مسجد جاکفروست کلفم کاترام بدینگت نفس منفس جمرم بزیه مکنی اگرگی دعاتو من کتکت جمرم یه شنت بیت مکم چاوم مول نورمان به فرهات به مچوخ اینو چنی چفنال به مکتلم یه شنت بیت مکه مچاو تکفتو اند منفس کوست و تام انام یه منفس اگوتو نبر اگوتو موتو نبرو بل بدکام نبر انام مهون حالا فی نتون للیلاس و مستلالفی نو ببتال مستلالفی میفرلگوم لنورمان نبر
በመንደሩ ነዋሪዎች አማካኝነት የተገደለችው ጠንቋይ በከተማው ሰዎች ላይ እርግማን ተጣሞታለች። የኖርማን አጎት ደግሞ የሞተችው የጠንቋያው መንፈስ በከተማው ላይ ችግር እንዳይፈጥር ይከላከላል። የሷ መንፈስ ወደ ከተማው መምጣት ከቻለ ሙታን ከመቃብራቸው ይነሳሉ። ስለሆነም ኖርማን በአጎቱ መጽሐፍ ላይ የሚገኘውን ንባብ በማንበብ ከተማውን ከጠንቋያ መንፈስ ማዳን ይኖርበታል። ፀሐይ ከመጥለቋ በፊት መጽሐፉን በጠንቋያ መቃብር ላይ ማንበብ አለበት። አጎቱ ይህን ሁሉ ነገር ከነገረው በኋላ ተሰወረ። አሁን ኖርማን ከባድ የሆነ ከተማዋን የማዳን ኃላፊነት ተጭኖበታል። ነገር ግን ቤተሰቦቹ አጎትህን አትስማ ብለው የነገሩትን ማሰብ ጀመረ። ጓደኛው ኒል ኖርማንን ሊያገኘው መጥቶ ነበር። ነገር ግን በጣም ፈርቶ ስለነበረ ሳያገኘው ተመልሶ ሄደ። ቀጥሎም ኖርማን ብቻውን ስለነበረ በድንገት የሞተችውን የአያቱን መንፈስ አየም። እናም እሷ ሁልጊዜም አብራው እንደምትሆንና እንደምታግዘው ቃል ገባችለት። ምንም ነገር መፍራት እንደሌለበትም አጥብቃ ነገረችው። ስለሆነም ይህ ንግግሯ ኖርማንን አነሳሳው። ከዚያም ብስክሌቱን እየነዳ ከቤቱ ሾልኮ ወጣ። አጎቱ የሰጠውን ተልእኮ ለማጠናቀቅም የሚቀረው ከአንድ ሰዓት ያነሰ ጊዜ ነው። በጥድፊያ እያሽከረከረ ወደ አንድ ተራራ ደረሰ። ቀጥሎም ወደ አንድ አስፈሪ ጎጆ መሰል ነገር ውስጥ ገባ። ይህ ጎጆ አጎቱ በሕይወት በነበረ ጊዜ መኖሪያ ቤቱ ነበር። እናም ይህ ቤት ባልተለመዱ ነገሮችና በበራሪ ፍጥረቶች የተሞላ ነው። ከዚያም በኋላ መጽሐፉን የአጎቱ አስክሬን ይዞት ያገኘዋል። ቀምቶ ለመውሰድ ብዙ ጊዜ ከታገለ በኋላ በመጨረሻ ተሳክቶለታል። በመጨረሻም ወደ ጠንቋያ የመቃብር ቦታ ሄደ። ከዚያም በኋላ በጠንቋያ መቃብር ላይ በመሆን መጽሐፉን ከፍቶ ከፍ ባለ ድምፅ ማንበብ ጀመረ። ነገር ግን በመሃል አንድ ጉልበተኛ የሆነ የትምህርት ቤት ጓደኛው መጽሐፉን ነጠቀው። በዚህም ምክንያት ፀሐይ ጨለመች፣ ነፋሱ ደግሞ በኃይል መንፈስ ጀመረ። የጠንቋያ መንፈስ ወደ ከተማው መጣ። መሬቱ መንቀጥቀጥ ጀመረ። የሞቱ ሰዎች ከመቃብራቸው መነሳት ጀመሩ። ሁሉም መናፍስትና ከሞት የተነሱ ሰዎች ከሁሉም አቅጣጫ ከበቧቸው። ኖርማን መጽሐፉን ከልጁ ተቀብሎ እያነበበ ሊያስቆማቸው ቢሞክርም ሊሳካለት አልቻለም። ያላቸው አማራጭ መሮጥ ብቻ ነው። ይህ በእንዲህ እንዳለ ኮርትኒ ወንድሟን ኖርማንን እየፈለገች ወደ ኒል መኖሪያ ቤት ደረሰች። በዚያም ልታገኘው አልቻለችም። ነገር ግን ኒል ወደ መቃብር ቦታ ሄዶ ሊሆን ይችላል በማለት ነገራት። በመቀጠልም ኮርትኒ ወንድሟን እንዲያፋልጋት ሚችን ጠየቀችው። ከዚያም ሁሉም ወደ መቃብር ቦታው ሄዱ። ኖርማንና ጉልበተኛ ጓደኛው በአጎቱ ጎጆ ውስጥ ተደብቀዋል። ቀጥሎም ኖርማን መጽሐፉን ማንበቡ ለምን እንዳልሰራ ለማወቅ የጥናት ክፍሉን ተመለከተም። በመቀጠልም የሰባት ሰዎች ፎቶ ያለበትን ወረቀት አገኘም። እናም እነዚህ ሰባት ሰዎች ጠንቋያ እንድትገደል ያደረጉና እርግማን የደረሰባቸው ሰዎች መሆናቸውን ተገነዘበ። እናም እሱ መጽሐፉን አንብቦ የነበረው የጠንቋያ መቃብር ላይ ሳይሆን በእነዚህ ሰባት ሰዎች መቃብር ላይ መሆኑን ተረዳም። ንባቡ ያልሰራውም በዚህ ምክንያት ነበር። ከሞት የተነሱትም እነዚህ ሰባት ሰዎች ወይም ዞምቢዎች ነበሩ። ቀጥሎም በድንገት ከሞት የተነሱ ሰባት ዞምቢዎች መጡባቸው። ከዚያም በኋላ ሸሽተው ወጥተው የሚችን መኪና መንገድ ላይ ሲያገኙት ወደ ውስጥ ገቡ። ነገር ግን በቦታው የነበሩ ሌሎች ዞምቢዎች መተውባቸዋል። ሚች በጥድፊያ እያሽከረከረ ነው። ነገር ግን ከዞምቢዎቹ አንዱ መኪናው ላይ ወጥቷል። ኮርትኒ የተፈጠረው ነገር ሁሉ በኖርማን ምክንያት ነው በማለት ተወቅሳለች። ቢሆንም ግን እሷ ከዚህ ሁሉ ነገር የሚያድናቸው እሱ መሆኑን የምታውቅ አትመስልም ነበር። ቀጥሎም ዞምቢው መኪናውን ሰብሮ በመግባት ጥቃት ሰነዘረባቸው። ዞምቢዎቹን ለማስቆም ብቸኛው መንገድ የጠንቋዩን መቃብር በማግኘት መጽሐፉን ማንበብ ነው። ኒል ሳልማ የተባለችው የክፍል ጓደኛው በታሪክ እውቀቷ ጎበዝ ስለሆነች እንዲደውሉላት ሀሳብ አቅርቧል። ሳልማ ጉግል ካደረገች በኋላ የከተማው ማዘጋጃ ቤት ጠቃሚ መረጃዎች ሊኖሩት እንደሚችል አወቀች። ስለሆነም ወደ ከተማው ማዘጋጃ ቤት ለመንዳት አሰቡ። ነገር ግን ሚች መቆጣጠር ተስኖት መኪናዋ ኮረብታ ላይ ወደቀች። መኪናዋ ሙሉ በሙሉ ወድማለች። ነገር ግን እንደ እድል ሆኖ ሁሉም ተሳፋሪዎች አልተጎዱም ነበር። እናም አሁን ወደ ተልእኳቸው መሄድ ይኖርባቸዋል። ዞምቢዎቹ ደግሞ ከተማውን እየዞሩና እያዳረሱ ነው። ሁሉም የከተማው ሰዎች በአግራሞት እየተመለከቷቸው ነበር። በዚህ ጊዜ ኖርማንና ሌሎቹም በቦታው ደርሰዋል። ቀጥሎም ቀስ ብለው በመሽለክ ወደ ማዘጋጃ ቤቱ ሮጡም፣ ቁልፉን በመስበርም ወደ ውስጥ ገቡ። እናም አሁን የከተማዋን መረጃዎች ማግኘት ችለዋል። ነገር ግን መጽሐፍቶቹ ከመብዛታቸው የተነሳ የሚፈልጉትን ነገር ለማግኘት ብዙ ሰዓታትን ይወስድባቸዋል። ይህ በእንዲህ እንዳለ የከተማው ሰዎች ዞምቢዎቹን በአሰቃቂ ሁኔታ እየደበደቧቸው ነበር። ነገር ግን ዞምቢዎቹ መሞት አይችሉም ነበር። ቀጥሎም አምልጠው ኖርማንን መፈለግ ጀመሩም። ከዚያም በኋላ በቀጥታ ወደ ማዘጋጃ ቤቱ በጓሮ በር በኩል ገቡ። ነገር ግን አንድ ሴት ሲገቡ አይታቸው ነበር። ሴትዮዋ በፍጥነት ወደ ከተማው አደባባይ በመሄድ ዞምቢዎቹ የት እንዳሉ ለሁሉም ተናገረች።
በመቀጠለም ሁሉም ሰዎች ዱላና ድንጋይ በመያዝ ወደ ማዘጋጃ ቤቱ ሄዱ። ይህ እንዲህ እንዳለ ኮርተኒ በኖርማን ተበሳጨች እና ምቅዱ በጭራሽ እንደማይሰራ ታምናለች። ኃይለኛ ክርክር ውስጥ ስለነበሩ መረጃውን ለማግኘት በጣም ከብዷቸዋል። በዚህ ምክንያት ኖርማን በጣም ስለተናደደ ሁሉም ሰው እንዲሄዱ ነገራቸው። ምክንያቱም ማንንም እሱ እንዲረዳው የሚችል የለም። እናም ኖርማን የማንንም እርዳታ አልጠየቀም። ስለሆነም እሱ ነገሮችን በራሱ ለማከናወን አስቧል። በመቀጠልም ኮርትኒ እና ሊሮቹ ከማዘጋጃ ቤቱ በመውጣት ውጭ ላይ ያሉትን ሰዎች ለማረጋጋት ሞከሩ። ሰዎቹ ማዘጋጃ ቤቱን በሙሉ ለማቃጠል አስበዋል። ውስጥ ላይ ኖርማን አሁንም መዝገቦቹን እየተመለከተ ነው። ነገር ግን ዞምቢዎቹ አግኝተውታል። በመሸሽም ጣሪያው ላይ ሲወጣ የጠንቋያን ምስል በሰማይ ተመለከተ። በመቀጠልም ኖርማን መጽሐፉን በታላቅ ድምጽ ማንበብ ጀመረ። ነገር ግን የሚሰራ አይመስልም። ጠንቋያ ሳቀችበት ከዚያም ወደ ታች ጣለችው። ከዚያም በኋላ ኖርማን ሲወርቅ ያለፈውን ነገር ሁሉ በምናቡ መመልከት ጀመረ። ዞምቢዎች የሞቱ ሰዎች ናቸው እናም አሁን በመንፈስ ከተማዋን እየረበሹ ይገኛሉ። በምድር ላይ በህይወት በነበሩበት ጊዜ ትክክል ያልሆነ ነገር አድርገው ነበር እናም በዛን ጊዜ ትክክል ያልሆነ ፍርድ ፈርደው ነበር። በዛን ጊዜ ልክ እንደ ኖርማን ከሙታን መናፍስት ጋር የምትነጋገር አንዲት አጊ የምትባል ትንሽ ልጅ ነበረች። ስለሆነም አጊ ጠንቋይ ናት ተብላ ስትከሰስ የሞት ፍርድ ፈርደውባት ነበር። ቀጥሎም ኖርማን ከምናቡ ሲነቃም ዞምቢዎቹን በዙሪያው ቆመው አገኛቸው። ዞምቢዎቹ ለኖርማን መጽሐፉን በማንበብ የጠንቋዩን መንፈስ ከከተማው እንዲያስወግድ ጠየቁት። ነገር ግን ኖርማን መጽሐፉን ጣለው። እናም እሱ ዞምቢዎቹ በህይወት በነበሩ ጊዜ ባሳለፉት ፍትሃዊ ያልሆነ ውሳኔ ቅር ተሰኝቷል። አጊ ገና ትንሽ ልጅ እያለች ያለምንም ምህረት እንድትገደል በማድረጋቸው ተቆጥቷል። ስለሆነም ኖርማን እሷን ማስቆም አይፈልግም። ምክንያቱም አንድ ሰው ህዝቡን ወክሎ ከእሷ ጋር በመነጋገር ይቅርታ መጠየቅ እንዳለበት ያምናል። ከዚያም ኖርማን ከከተማው ማዘጋጃ ቤት ወጥቶ ሰዎቹን እንዲያቆሙ ለመናቸው። ነገር ግን እነሱ ለጠንቋይ ያወግኗል በማለት ከሰሱት። እናም እሱንም ሊገሉት ተዘጋጁ። እህቱ ኮርትኒ ደግሞ ከጮኸች በኋላ ወንድሟን ለማዳን ከወንድሟ ጎን ቆመች። ኖርማን ምን እንደሚያደርግ በግልጽ ባታውቅም ነገር ግን በእሱ ትተማመንበታለች። ኖርማን በማንኛውም መንገድ ከተማዋን ለማዳን ጥረት ሲያደርግ ቆይቷል። ቀጥሎም ኖርማን ዞምቢዎች ህዝቡን የመጉዳት ዓላማ እንደሌላቸው ለሁሉም ሰዎች ተናገረ። ዞምቢዎችም በህይወት በነበሩበት ጊዜ ጠንቋያ እንድትገደል ያደረጉ መሆናቸውን አስረዳቸው። አሁን ሰዎቹ ቆም ብለው በጥበብ ማሰብ ካልቻሉ ያንኑ ስህተት ይደግማሉ። ልክ እንደ ዞምቢዎቹ ተመሳሳይ እርግማን ይደርስባቸዋል። ስለሆነም ሁሉም ሰው የያዘውን ድንጋይና ዱላ በመጣል የኖርማልን ሐሳብ ተቀበለ። አሁን የጠንቋያን መንፈስ ማስቆም ይኖርባቸዋል፣ ያለበለዚያ ግን ከተማው በሙሉ ይጠፋል። ከዚያም በኋላ ኖርማን አባቱን ወደ ጠንቋያ መቃብር እንዲወስዳቸው ጠየቀው። እያሽከረከሩም ወደ አንድ ጫካ ሄዱ። ከመኪናው ሲወጡ ዛፎቹ መታጠፍና መንቀሳቀስ ጀመሩ። በመቀጠልም ኖርማን ሁሉንም ሰው እንዲጠብቁት ነግሯቸው አጊ ወይም ጠንቋያ ወደ ተቀበረችበት ቦታ ደረሰ። ነገር ግን እሷ ከቦታው እንዲሄድ ነገረችው። ቢሆንም ግን ኖርማን ተስፋ ሳይቆርጥ ወደፊት መሄዱን ቀጠለ። ከዚያም በኋላ ስለ አንዲት ልዩ ተሰጥኦ ስላላት ልጅ መተረክ ጀመረ። ታሪኩ የእሷ ነበር፣ ነገር ግን እሷ ማዳመጥ አልፈለገችም ነበር። ያለማቋረጥ ታጠቃዋለች፣ ነገር ግን ተስፋ አልቆረጠም። አጊ ልዩ ችሎታ ያላት ጣፋጭ ሴት እንደነበረች መናገር ጀመረ። እናም እሷ ልክ እንደ ኖርማን ከመናፍስት ጋር የመነጋገር ችሎታ ስለነበራት ሰዎች ጠንቋይ እንደሆነች አስበው ገደሏት። በዚህም ምክንያት ሰዎችን ስለጠላች የሰው ልጆችን ማየት አትፈልግም። አጊ በጣም ጮኸች፣ እናም የሚነግራትን እውነታ ሁሉ መቀበል አልቻለችም። ከጥላቻዋ ብዛት የተነሳ መጥፎ ሰው ሆናለች። የበቀል ፍላጎቷ ከልክ በላይ ሆኗል። በመቀጠልም ኖርማን በድፍረት እጇን ያዘ። ከዚያም በኋላ ወደ አጊ ያለፈ ታሪክ ተመለሱ። አጊ በህይወት በነበረችበት ጊዜ እናቷ ሞታባት ስለነበረ መቃብሯን ለማየት በየቀኑ ጫካዋን የምትጎበኝ ቆንጆ ልጅ ነበረች። እናም አንድ ቀን የከተማው ሰዎች ገድሏት። እሷ ከተገደለች ጊዜ ጀምሮ 300 ዓመታት አልፈዋል። እናም እሷ ከሳሾቿን ተበቅላቸዋለች። ስለሆነም ኖርማን ከአሁን በኋላ በበቀል መንገድ መቀጠል እንደሌለባት ነገራት። በሐሳቡ በመስማማትም ነፍሷ ከስጋዋ ተለይታ ወደ መጣችበት ተመለሰች። በመጨረሻም ዞምቢዎቹ ነፃ ወጥተዋል፣ እርግማኑም ለዘላለም ተወገደም። ሌሎች አሪፍ አሪፍ አዳዲስ የፊልም ታሪኮች ሲለቀቁም ቀድመው ለእናንተ እንዲደርሷችሁ ሰብስክራይብ በማድረግ የዚህ ቻናል አባል መሆን ትችላላችሁ። ይህንንም ቪዲዮ ላይክ በማድረግ ለሌሎች እንዲደርስ አድርጉ። ሰላም።